بسم آب وولد ومنفس قدوس أحدو أملاك آمين يه منفس آوي تمرت تزغاشتو يك أرب اللاتشو بكور أبا مسراك تيونا ከዮሐንስ ወንጌል ምዕራፍ 2 ከቁጥር 3 እስከ 5 ያለውን እንሰማለን። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸው ማለችው። ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ ጊዜ አልደረሰም ማለት። እናቱም ለአገልጋዮቹ የሚላቸውን ሁሉ አድርጉ አለቻቸው። ዛሬ በዚህ ያስተንትኖ ጊዜ የምናየው አሁን ሲነበብ የሰማነው በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ በርግጥ እስከ 12 ያለው በቃና ዘገሊላ ወይም ደግሞ ቃና በመትባል መንደር ውስጥ ስለተከናወነው የሰርግ ድግስና በዚያም ቦታ ላይ ስለተገኙት ስለ ኢየሱስ ማርያምና ደቀ መዛሙርት እና ዋናው ትኩረታችን ግን በዚህ ዙሪያ ስለተደረገው ውይይት ይሆናል ማለት ነው። አና የምትባል ትንሽዬ መንደር ዛሬ እንግዲህ ሰርግ እየተከናወነባት የምትገኝ ቦታ ሰዎች በርግጥ የህይወታቸው ክፍል የሆነ የተቀደሰ ተግባር የሚያከናውኑበት የእድሜ ክፍል ሲደርስ ለውጥ ያደርጋሉ። ይህም ሂደት አንዱ የሚከናወነው በሰርግ አማካይነት ነው። ስለዚህ በዚህ በዛሬው ሰርግ ላይ ደግሞ ለየት ባለ ሁኔታ ጌታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያም እና ደቀ መዛሙርት እንዳሉ ከወንጌሉ እንረዳለን። ጌታችን ኢየሱስ ክርስቶስ ካለ ከተገኘ ሰላምና ፍቅር አለ፣ ፈውስና ደህንነት አለ። የጎደለ ነገር እንኳን ቢኖር ምን ይሳነዋልና ቶሎ ይሞላል። ሁለተኛ ማርያም ደግሞ ፈጥኖ ደራሿ እናታችን ስለ ልጆቿ የምትጨነቀውን የጎደለውን የምትመለከትና እንዲሞላ ምክንያት የምትሆን እናት በደስታም ሆነ በሐዘን ጊዜ ከልጅዋ ጎን የማትለየዋ እመቤታችን ቅድስት ድንግል ማርያም ደግሞ ዛሬ እዚህ ቦታ ላይ አለች። የኢየሱስ ደቀ መዛሙርት በክርስቶስ የተመረጡ አብረውት የሚጓዙ ከኢየሱስ ጋር ከሙሽራው ከዋናው ለመሆን የታጠሉ ዛሬ ደግሞ እዚው ቃና መንደር ውስጥ ይገኛሉ ማለት ነው። ቃና ከተማ እንበለው ወይም መንደር እንበለው ዛሬ ታድሏል። እዚያ የሚጋቡት ታድለዋል፣ ተባርከዋል። ምክንያቱም ኢየሱስ በመካከላቸው አለ። ማርያምና ደቀ መዛሙርት ወደ ሰርጋቸው ጋብዘዋል። መጋበዛቸው የተባረኩ ውስጣዊ አይነ ልቦናቸው የበራላቸው የእግዚአብሔር መንፈስ ያደረባቸውና ሰርጋቸው ትርጉም እንዲኖረው እንዲባረክ የሚፈልጉ መሆናቸውን የሚያሳይ ነው። ታዲያ በዚህ ሰርግ ላይ ወይን አንድ ዋና ወይም ደግሞ የወይን ጠጅ ዋና የመነጋገሪያ ምክንያት እንደሆነ እናያለን። ወይን ገና ከብሉይ ዘመን ጀምሮ ክቡር የሆነና በክብር ቦታ የሚቀር በተለይም ደግሞ ከአልኮልነት በራቀ መልኩ ተዘጋጅቶ ለየት ባለ ስነ ስርዓት ወይም ነገስታት ባሉበት ቦታ የሚቀር መጠጥ ነበር። ይህንን የምንረዳው ደግሞ መጽሐፈ መሳፍንት ምዕራፍ 9 ቁጥር 13 ትንቢተ ዘካርያስ ምዕራፍ 10 ቁጥር 7 መዝሙር 104 ቁጥር 15 ትንቢተ ኢሳይያስ ምዕራፍ 25 ቁጥር 6 ላይ እናገኘዋለን ስለ ወይን ጠጅ ማለት ነው። በዚያው ሰርግ ላይ እንግዲህ ወደ ወንጌሉ ስንመጣ አንድ ችግር ተፈጠረ፣ ያልተጠበቀ ያልታሰበ ማለት ነው። እና የተከበሩ ሰዎች የሰርጉ ታዳሚዎች በተለይም ደግሞ ኢየሱስ ማርያም ደቀ መዛሙርት እና ደግሞ ብዙ ሰርገኞች ባሉበት
ወይን ጠጅ ባልተጠበቀ ሁኔታ አለቀ ይላል። በጥሩ ሁኔታ የተጀመረው የሰርግ ስነ ስርዓት ድንገት ያልታሰበ ነገር ተፈጥሮ ሰርጉን እንግዲህ የሰርጉን ድባብ ሊያደበዝዝ ሆነ። ታዲያ በዚህ ችግር ምክንያት ሰርጉ ሲናወጥ መፍትሄው ምንድነው? ለምን ግን እነዚህ ሰዎች በቂ ነገር አላዘጋጁም? ከክርስቶስ ጋር መሆናቸው ያውቁ ነበር እንዴ? የተማመኑት ነገር ነበር እንዴ? ግን በአሁኑ ሰዓት ግን በዚህ ቅጽበት ፍርሃት ነው፣ ግራ መጋባት ነው፣ እንዴት መደረግ አለበት የሚል የጭንቀት ሐሳብ ነው በዚህ በሰርጉ ክንውን ውስጥ የተፈጠረው ማለት ነው። ብዙ ጊዜ አስተውለነው እንደሆነ ለምሳሌ ከመጽሐፍ ቅዱሳችን ጴጥሮስ በውሃ እየተራመደ ወደ ኢየሱስ መጓዝ ጀመረ እንደ ኢየሱስ ማለት ነው። ግን ሲጠራጠር ሲፈራ መስጠም ጀመረ ይለናል። ደቀ መዛሙርቱም ከኢየሱስ ጋር በጀልባ መጓዝ ጀመሩ ይላል ማርቆስ 4:35። በኋላ ግን ልንጠፋ ነው ብለው ኢየሱስን ቀሰቀሱ፣ ጮሁ ይላል። በእምነት ጉዞ ውስጥ ከክርስቶስ ጋር እናቀዳለን፣ ከክርስቶስ ጋር ጉዞ እንጀምራለን፣ ክርስቶስ የህይወት መሪ እናደርገዋለን፣ ዋና ተጋባዣችን እናደርገዋለን። ግን ድንገት የሆነ ፈተና ሲገጥመን፣ ድንገት በህይወታችን አንድ መስቀል ሲከሰት እንረበሻለን፣ እንጨነቃለን። ኢየሱስ እዛው መኖሩን ጭራሽ እንዘነጋዋለን ማለት ነው። ክርስቶስ እዚያው ቤታችን ውስጥ ጀልባችን ውስጥ አጠገባችን እንዳለ ጭራሽ ትዝ አይለንም። ደግነቱ ማርያም አለች የምታስታውሰን። ጉድለታችንን፣ ባዶነታችንን፣ ጭንቀታችንን፣ ፍርሃት ስጋታችንን ይዛ ወደ ልጅዋ የምትቀርብ እናት። ይህችን እናት የሰጠን እግዚአብሔር የተመሰገነ ይሁን። ዛሬም ታዲያ ለሰርገኞቹ ማርያም ነች የደረሰችው። ወደ ማን? ወደ ልጅዋ። ምን ብላ ነው የደረሰች? ወይን የላቸውም እኮ ወይም የወይን ጠጅ የላቸውም እኮ ብላ ነው ወደዚያ የቀረበችው ማለት ነው። ታዲያ አንድ ልዩ ትኩረት የምንሰጠው እዚህ ቦታ ላይ ማለት ነው። ኢየሱስ ለማርያም የተናገራት የመለሰላት ቃል ነው የምናየው። የአማርኛው የመጽሐፍ ቅዱስ እንግዲህ ትርጉሙ ብዙዎቹ እንዴት ብለው ተርጉመውታል? አሁን ቀድመም እኛ ያነበብነው ይህንኑ ትርጉም ነው። ኢየሱስ አንቺ ሴት ከአንቺ ጋር ምን አለኝ ብሎ እንደመለሰላት አድምጠናል። ይህ ትርጉም ግን ከግሪኩ ቃል የተራራቀ ነው። የግሪኩ ቃል ዋና መልእክት አያስተላልፍም። የዮሐንስ ወንጌል ምዕራፍ 2:4 የመጀመሪያው ክፍል በግሪክ የተጻፈው እንዲህ ይላል። እስኪ አስተውለና አድምጠው። የግሪኩ ቃል ቲሞይ ካይሶይ ዩናይ የሚል ነው። እያንዳንዱን እየተረጎምን እንየው። የዮሐንስ ወንጌል በተጻፈበት ቋንቋ ማለት ነው። ቲ የሚለው ምን እንደ ማለት ነው። ሞይ የሚለው ለእኔ፣ ካይ እና ሶይ ለአንቺ፣ ጁናይ ሴት ሆይ የሚል ነው። ይህ ደግሞ ትርጓሜው መሆን ያለበት ወይም የነበረበት ብዙ አማራጮች ማየት እንችላለን። አንደኛ መሆን የነበረበት ሴት ሆይ ይህ ነገር ለእኔና ለአንቺ ምንድን ነው? ሁለተኛ አማራጭ ሴት ሆይ ይህ ነገር እኛን በምን መልኩ ይመለከተናል? ሶስተኛ ሴት ሆይ ይህ ነገር እኔና አንቺን በምን መልኩ ይመለከተናል? አራተኛ አማራጭ ሴት ሆይ ይህ ነገር ለእኔና ለአንቺ ምንድን ነው? በመጨረሻም ትንሽ በተብራራ መልኩ እንተርጉመው ከተባለ ሴት ሆይ ይህ ነገር ለእኔና ለአንቺ በጣም ቀላል ነገር እኮ ነው እንደማለትም ሊሆን ይችላል። አስቡት። በአጠቃላይ ግን ከአንቺ ጋር ምን አለኝ የሚለው ትርጉም ከዋናው የግሪክ ሐሳብ የተራራቀ ነው። እንደው ፈጽሞ አይገናኝም ብንል ማጋነን አይሆንም። በእርግጥ ሴት ሆይ የሚለው ቃል አንቺ ሴት በሚለው ሊተረጎም ይችላል። ነገር ግን ይህ አንቺ ሴት ወይም ሴት ሆይ የሚለው አጠራር የማንቋሸሽ፣ የማራራቅ፣ የማዋረድ፣ ዝቅ የማድረግ ቃል አይደለም።
ምክንያቱም ይህ ቃል በአዲስ ኪዳን ውስጥ ጌታችን ኢየሱስ ክርስቶስ ተደጋግሞ ተጠቅሞበታል መላእክት ተጠቅመውበታል ሰዎችም እንደውም ሐዋርያት ተጠቅመውበታል ለምሳሌ ጥቂቶቹን እንመልከት ከነዚህ ውስጥ ጌታችን ኢየሱስ ክርስቶስ ይህ ቃል ለእናቱ በመጀመሪያ ለቅድስት ድንግል ማርያም ሁለት ጊዜ ተጠቅሞ ተናግሯታል አንደኛ ዮሐንስ 2:4 አሁን የተነበበው ማለት ነው ሁለተኛ ዮሐንስ 19:26 ላይ እንግዲህ ተመሳሳይ ጁናይ የሚለው ቃል ማለት ነው የተጠቀመው እንግዲህ ዮሐንስ 2:4 ገና አገልግሎት ስራውን ሲጀምር ማለት ነው ዮሐንስ 19:26 ደግሞ መስቀል ላይ እንደተቸነከረ በዚያ በመከራና በጭንቅ ሰዓት ከመስቀሉ ስር ለተገኘችው እናቱ እስከ መጨረሻው ሰዓት ድረስ የእናትነት ፍቅሯን ጠብቃ ለተጓዘችው እናት ከመስቀሉ ላይ ራሱን ዝቅ አረገና ከስር በሐዘንና በትጋዜ ጉስቁላለችው እናቱ በሐዘን ሰይፍ ለተወጋችው እናቱ ተመሳሳይ ቃል በመጠቀም ሴት ሆይ እነሆ ልጅሽ ብሎ ዮሐንስን ሰጣት ይላል ስለዚህ ይህ ነው እንግዲህ ታማኙና የሚወደው ደቀ መዝሙር ዮሐንስ አደራ ብሎ እንግዲህ ማርያምን ለዮሐንስ ዮሐንስን ለማርያም በሰጠበት ሰዓት ይህንኑ ቃል ተጠቅሟል እና እዚህ ላይ ግን ግራ የሚያጋባው ደግሞ የመጽሐፍ ቅዱስ ተርጓሚዎች ማለት ነው አንድ ተመሳሳይ የሆነውን ጁና የሚለው ቃል ማለት ነው በዮሐንስ ወንጌል ምዕራፍ 2 ቁጥር 4 አንቺ ሴት ብለው ሲተረጉሙት ያንኑ ቃል ማለት ነው በዮሐንስ 19:26 ኢየሱስ መስቀል ላይ ሆኖ የተጠቀመው ቃል ደግሞ እናቴ ሆይ ብለው ተርጉመውታል ይህ ትርጉም ታማኝነት የጎደለው መሆኑን በቀላሉ መረዳት እንችላለን ማለት ነው በተመሳሳይ መልኩ ኢየሱስ ይህንኑ ቃል እየተጠቀመ የብዙ ሴቶች እምነት አድንቋል አጽናንቷል አበረታቷል አነጋግሯል ለምሳሌ ማቴዎስ 15:28 እንውሰድ ሉቃስ 13:12 ዮሐንስ 4:21 ዮሐንስ 8:10 ዮሐንስ 20:15 ይሄ ሁሉ ተመሳሳይ ቃል ጁና የሚለው በመጠቀም ኢየሱስ ሴቶችን ያነጋገረበት ቃል ነው አክብሮት የተሞላበት ቃል ነው ሌላው ደግሞ ማየት ያለብን መላእክት ይህንኑ ተመሳሳይ ቃል በመጠቀም ተናግረዋል ጠይቀዋል ለምሳሌ በዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ ኢየሱስ ከተቀበረ በኋላ ማለት ነው እሁድ ጠዋት ገና በማለዳ ወደ ኢየሱስ መቃብር መጥታ የሆነውን ሁሉ አይታ በማልቀስ ላይ ለነበረችው ለመግደላዊት ማርያም መላእክት ምን ብለው ጠሯት ጁናይ ሴት ሆይ አንቺ ሴት ለምን ታለቅሻለሽ በማለት ጠየቋት ይላል ሌላው ደግሞ በተመሳሳይ መልኩ ሐዋርያው ጳውሎስ በአንደኛው ቆሮንቶስ ምዕራፍ 7 ቁጥር 16 ላይ ይህንኑ የግሪክ ቃል በመጠቀም ማለትም ሴት ሆይ ወይም አንቺ ሴት በማለት ማለት ነው በመልካም ጎኑ ተጠቅሞበታል በአጠቃላይ የግሪኩ ቃል ጁናይ ወይም ደግሞ የአማርኛው አንቺ ሴት ወይም ሴት ሆይ የሚለው የንቀት የማራራቅ የማንቋሸሽ ዝቅ የማድረግ ሳይሆን በወቅቱ ባይሁዳውያን ባህል ይጠቀሙበት የነበረው አክብሮት የተሞላበት ቃል ነው ይህ ነው ሌላው ደግሞ በዘጸአት ምዕራፍ 20 ቁጥር 12 እና ዘዳግም 27:16 ላይ ወላጅን የማክበር በማክበር እንግዲህ ጥሩ ስነ ምግባር ተላብሶ ስለመኖር ያስተምራል አባትህና እናትህን አክብር ማን ነው ታዲያ እናቱን ባይሁድ ባህል ያደገ የታነጸ በሙሴ እንግዲህ ህግ ያጠና ከዚያም በላይ ደግሞ ኢየሱስ እኮ ነው ያምላክ ልጅ እና እናቱን ዝቅ አድርጎ አዋርዶ በዚህ ቃል ሊጠራ የሚችለው ስለዚህ የአክብሮት ቃል መሆኑን ከዚህ እንረዳለን ማለት ነው ሌላው ደግሞ የዚህ ቃል ትንታኔ በመናይበት ጊዜ ሊቃውንት በተለያየ መልኩ አብራርተውታል ከነዚህ መካከል አንዱን እንውሰድ እስኪ በዮሐንስ ወንጌል መሰረት ኢየሱስ አንቺ ሴት የሚለው ቃል ለእናቱ እንግዲህ በመጀመሪያ የተጠቀመው በቃና ሰርግ ላይ ነው ማለትም የማዳን ስራውን
መጀመሪያ ላይ ወይም ደግሞ መሲህ የእግዚአብሔር ልጅ መሆኑን የሚገልጽ የመጀመሪያው ተግባር ወይም ደግሞ ተአምር ባከናወነበት ወቅት ላይ ነው። ሌላው ደግሞ ሁለተኛው ነው የመጨረሻው ማለት ነው ኢየሱስ የተጠቀመበት መስቀል ላይ ሆኖ አንቺ ሴት ወይም ሴት ሆይ ብሎ ለእናቱ የተጠቀመው ቃል ነው። ይህ ደግሞ የማዳን ስራውን በጨረሰበት ወቅት መስቀል ላይ ሆኖ ነው። ስለዚህ ከዚህ የምንረዳው ምንድነው? አንደኛ ማርያም በኢየሱስ የማዳን ስራ ውስጥ ከመጀመሪያው እስከ መጨረሻው እንደተገኘች ማለት ነው። በጅማሬው ላይ አለች፣ በመደምደሚያው ላይ አለች። ሁለተኛ ደግሞ ማርያም ሁለተኛዋ ሔዋን እንደሆነች ነው። ይህም የምንረዳው እንዴት ነው? ዮሐንስ ወንጌሉን ሲጀምር ዮሐንስ ምዕራፍ 1 ቁጥር 1 በመጀመሪያ ብሎ ነው የሚናገረው አይደለም? በመጀመሪያ በማለት ልክ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ ብሎ እንደሚጀምር ማለት ነው። ቀጥሎ ልክ እግዚአብሔር የፍጥረትን ወይም የመፍጠርን ስራ በሰባት ቀናት 6 ቀናት አድርጎ ሰባተኛው እንዳረፈ የሰባት ቀናት ተግባራት ይዘረዝራል። በዚህ መሰረት ዮሐንስም በወንጌሉ ጅማሬ ላይ የሰባት ቀናት የኢየሱስ ድርጊቶች ይዘረዝራል። ከዮሐንስ ወንጌል ምዕራፍ 1 ቁጥር 29 እስከ ምዕራፍ 2 ቁጥር 1 ድረስ በመጀመሪያው ቀን በሁለተኛው ቀን እያለ ይዘረዝራል ብዙ ነገሮች ማለት ነው። በተጨማሪም አዳም ለሔዋን እነሆ እኔኑ የምትመስል አገኘሁ፣ ከአጥንቴ የተገኘች አጥንት ናት፣ ከስጋዬ የተገኘች ስጋ ናት፣ ከወንድ የተገኘች ስለሆነች ሴት አላት ይላል ዘፍጥረት 2:23። ወንጌላዊ ዮሐንስ ደግሞ የመጀመሪያው የፍጥረት ታሪክ እንድናስብ በማድረግ እርሱም የመጀመሪያው የፍጥረት ታሪክ በወንጌል አጻጻፍ እያንጸባረቀ የመጀመሪያይቱ ሔዋን እንድናስብ በማድረግ ስለ ሁለተኛይቱ ሔዋን፣ ስለ ሁለተኛይቱ ሴት፣ ስለ ማርያም ይናገረናል። ይህም በመጀመሪያይቱ ሴት አማካይነት ሞት ወደ ዓለም ገባ፣ በሁለተኛይቱ ሴት በአዲሲቷ ሔዋን በእናታችን በቅድስት ድንግል ማርያም አማካይነት ደግሞ ሞት ተሸነፈ፣ ድል ተመታ፣ ዓለም ከሞት ወደ ሕይወት ተሸጋገረ። ይህ እንዲሆን ማርያም ትልቅ ሚና ወይም ትልቅ አስተዋጽኦ እንዳደረገች ይነግረናል። ኢየሱስ ዓለምን ሲያድን ማርያም የተሳታፊነቷን ተግባር በደንብ አድርጎ ሊያስረዳን ፈልጎ እንደሆነ እንረዳለን ማለት ነው። ሌላው ደግሞ እዚህ ወንጌል ላይ በዚሁም ጥቅስ ላይ ማለት ነው ኢየሱስ ሴት ሆይ ካለ በኋላ ይናገራትና ጊዜ አልደረሰም ይላታል አይደለም? የትኛውን ጊዜ ነው? የምን ጊዜ ነው? የኢየሱስ ጊዜ የትኛው ነው ብለን ደግሞ እንድንጠይቅ ይገፋፋናል። በዮሐንስ ወንጌል ምዕራፍ 7 ቁጥር 6 እስከ 8 ላይ ኢየሱስ ለዳስ በዓል መሄድ እንዳልፈለገ ይናገራል። ምክንያቱም ጊዜ ገና ስላልደረሰ ይላል። እዚያ ቢሄድ አይሁዳውያን ባለስልጣናት ይዘው አሳልፈው ሊሰጡት ይችል ነበር። በዮሐንስ ምዕራፍ 7 ቁጥር 30 በዮሐንስ ምዕራፍ 2 ቁጥር 20 ደግሞ ጊዜው ገና ስላልደረሰ ማንም አልያዘውም ይላል። ስለዚህ ጊዜ አልደረሰም ማለት መስቀል ተሸክሞ ደሙን አፍስሶ ሕይወቱን በመስቀል አልፎ የማዳን ስራውን የሚያጠናቅቅበት ለሁሉም በሚታይ መልኩ ከፍ ብሎ የሚሰቀልበት ጊዜ፣ ያንን ጊዜ ሲደርስ ዮሐንስ 12:23 ላይ እንደተናገረው እነሆ የሰው ልጅ የሚከብርበት ሰዓት ደርሷል ይላል። በዮሐንስ 13:1 ደግሞ የመከራ የስቃይ የመስቀል ጉዞ ሲቃረብ ስለ ጊዜው መድረስ ይናገራል። ስለዚህ የኢየሱስ ጊዜ የምንለው መስቀል ተሸክሞ ዓለምን ለማዳን የሚያደርገው ጉዞ ነው ማለት ነው። ሌላው ደግሞ እዚሁ ጥቅስ ላይ ማየት ያለብን ለምሳሌ የመጀመሪያው ትርጉም እንውሰድ። ሴት ሆይ ይላል እና እኔና አንቺ በምን መልኩ ይመለከተናል? ወይም ደግሞ አንዳንዶቹ ሲተርጉሙት ከአንቺ ጋር ምን አለኝ? እና እዚህ ላይ ምንድነው ኢየሱስ እንግዲህ በማናቸውም በዚህ ትርጉም ብንወስደው ኢየሱስ
በቤተሰብ አይወሰንም። ኢየሱስ የሚያከናውናቸው ነገሮች ሁሉ ከእግዚአብሔር ፍቃድ አኳያ መሆኑ ነው። ስለዚህ የኢየሱስ ድርጊት፣ የኢየሱስ ሥራ፣ የኢየሱስ የማዳን ተግባር ሁሉ ከእግዚአብሔር አብ ጋር እየተነጋገረ እየተወያየ የሚያደርገው ተግባር መሆኑን ለማስገንዘብ ፈልጎ ነው ማለት ነው። እና ታዲያ ኢየሱስ ጊዜውን ባይደርስም ማለት ነው የማርያምን ጥያቄ መሰረት አድርጎ ዋናው ውሃውን ወደ ወይን ጠጅ መለወጡን ወይም መቀየሩን ነው ማሰብ ያለብን። እዚህ ጋር እናስተውል። ውሃ ጣዕም የለው ብዙ ጊዜ መልኩ ደግሞ እንዲህ ነው ብለን ልንገልጸው አንችልም። ቅርጽ ራሱ የለው። ወይን ግን መልኩ ያማረ ነው፣ ጣዕም አለው። ክቡር የሆኑ ሰዎች ዘንድ በሆኑ ሰዎች ዘንድ ይቀርባል። ክቡር በሆነ ቦታ ላይ ይገኛል። ይህ ደግሞ የራሱ መልእክት ያለው ማርያምን ይዞ የተጓዘ ማርያም በሕይወቱ የተገኘችለት ማርያም አጋዡ ያደረገ ሰው ሕይወቱ ጣዕም ባይኖረውም ጣዕም ያገኛል። ሕይወቱ ባያምርም እንዲያምር ትረዳዋለች። ሕይወቱ መልክ ባይኖረውም መልክ እንዲይዝ ታግዘዋለች። ለሕይወቱ ክቡር የሆነውን ነገር እንዲያገኝ ምክንያት ትሆነዋለች ማለት ነው። ስለዚህ ይህችን እናት ይዞ መጓዝ ምን ያህል ጠቀሜታ እንዳለው እያንዳንዳችን እንድንረዳው የሚያስተምረን ነው ማለት ነው። ሌላው ማርያም ምንድን ነው ለአስተናጋጆቹ ያለቻቸው? እርሱ የሚላችሁን አድርጉ ነው ያለቻቸው። በእርግጥ ይህ አባባል በብሉይ ኪዳን በኦሪት ዘፍጥረት ውስጥ እናገኘዋለን። እርሱ የሚላችሁን አድርጉ፣ ምንም ቃሉ ሳይለወጥ ማለት ነው። ዘፍጥረት ምዕራፍ 41 ቁጥር 55 እንውሰድ። የግብፅ ህዝቦች በአገሪቱ በተከሰተው ድርቅ ምክንያት ወደ ፈርዖን መጥተው ምግብ ስጠን፣ መሞታችን ነው፣ ተቸግረናል፣ መጥፋታችን ነው ብለው ጩኸታቸውን አሰሙ ይለናል። ንጉሱ ፈርዖን ደግሞ ለህዝቡ የመለሰው ምላሽ አስተውሉ። ለተራበው፣ ለተጎሳቆለው፣ ጩኸቱ ለሚያሰማው ህዝብ ማለት ነው። እንግዲያው ዘፍጥረት 41 55 ላይ ምን አላቸው? እርሱ የሚላችሁን አድርጉ ብሎ ወደ ዮሴፍ መራቸው ይለናል። ዮሴፍ ማን ነው? ዮሴፍ ደግሞ እንግዲህ ስናይ በአስራ አንዱ ወንድሞቹ የተጠላ፣ በጉድጓድ የተወረወረ፣ በመጨረሻም ከጉድጓድ አውጥተው ለግብፃውያን የሸጡት እግዚአብሔር ግን ያከበረውና በንጉሱ በፈርዖን ቤት ትልቅ የአስተዳደር ስልጣን እንዲያገኝ ያደረገው ዮሴፍ፣ ከዚያ በኋላ ደግሞ ግብፃውያንን ከረሃብ አደጋ የታደገው ዮሴፍ ነው። ታዲያ ይህንን ታሪክ ወስደን እስኪ ከኢየሱስ ጋር እናዛምደው። አስራ አንዱ ጠልተውታል እንግዲህ ዮሴፍ ወንድሞቹ ማለት ነው። ኢየሱስ ደግሞ መላው እስራኤል ነው የጠላው። የዮሴፍና አስራ አንዱ ወንድሞቹ አስራ ሁለቱ የእስራኤል ነገድ የሚወክሉ እንደሆነ እናውቃለን። ጉድጓድ የተወረወረው ዮሴፍ ማን ነው? መቃብር ውስጥ ገብቶ ሞትን አሸንፎ መቃብርን ፈንቅሎ የመጣው ኢየሱስ ክርስቶስ ነው። ዮሴፍ በፈርዖን ቤት ታላቅ ክብርና ስልጣን ተሰጠው። በእግዚአብሔር ቀኝ የተቀመጠው ኢየሱስ ክርስቶስ ነው። በንጉሥ ቤት መጠጊያ የተሰጠው ዮሴፍ፣ በማርያም ማኅፀን ውስጥ ማረፊያ የተዘጋጀለት ኢየሱስ፣ ለሕዝቡ ከረሃብ የታደገው ዮሴፍ፣ እህል እንዲያገኙ ያደረገው ግብፅ ውስጥ ደግሞ ለግብፃውያን ምግብ እንዲያገኙ ዋና ምክንያት የሆነው ዮሴፍ፣ ነፍስንና ሥጋ እንዳይራብ ሥጋውና ደሙ ለሕዝብ ሁሉ የሰጠው ኢየሱስ ክርስቶስ፣ ሰማያዊውን መና የሰጠን የራሱን ሥጋ የመገበን ኢየሱስ። ስለዚህ ምናልባት ወንጌላዊው ኢየሱስ እንደ አዲሱ ዮሴፍ እንድናየው እንድንረዳውም ፈልጎ ሊሆን ይችላል። በእርግጥ ኢየሱስና ዮሴፍ ፈጽሞ ልናመሳስላቸው አንችልም። ኢየሱስ ፍጹም አምላክ፣ ፍጹም ሰው ነው። ኢየሱስ የአምላክ ልጅ ነው። ዮሴፍ ግን እንደ ማንኛውም ሰው ነው። ግን ያከናወኑት አገልግሎታቸው ምናልባት
እያዛመድን እንድናስተውል ፈልጎ ሊሆን ይችላል ወንጌላዊው ማርያም እርሱ የሚላችሁን አድርጉ ብላ ያንን ቃል እንደተጠቀመች የሚነግረን ፈርዖን ማድረግ ወይም ደግሞ ጎተራውን ከፍቶ ህል ማከፋፈል ሲችል ስልጣን ወደ ሰጠው ወደ ዮሴፍ መራቸው ማርያም ደግሞ በትህትና በአክብሮት ወደ ልጅዋ መራቻቸው እርሱ የሚላችሁን አድርጉ ኢየሱስ ጊዜ አልደረሰም አዎ ባይደርስም ግን ማርያም ነች የጠየቀችው ያንን ያከናውናል ያደርጋል ስለዚህ ይህንኑ ነው ማሰብ ያለብን ማለት ነው ሌላው ደግሞ የሚላቸውን ካደረጉ በኋላ ህዝቡ ተደንቀው ይላል አይደለም እና የተናገሩት ቃል አለ ይህ ቃል ከመያታችን በፊት ግን አንድ ነገር እናስተውል እርሱ የሚላችሁን አድርጉ ዛሬ ማርያም ለኔና ለናንተ ለእያንዳንዳችን የምትለን ቃል ነው ኢየሱስ ያለን ደግሞ ምንድነው ማድረግ ያለብን ዛሬ ማለት ነው ኢየሱስ ያለን ሁለት ትልቅ ትዕዛዛት አሉ እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ኃይል ውደድ መስቀል እንግዲህ ምልክት ብንወስ ፍቅር ወደ ላይ እንግዲያው ኢየሱስ የተሸነከረበት መስቀል ብንወስ ከላይ ወደ ታች የሚያሳየው መስቀል ፍቅር ወደ እግዚአብሔር የሚገልጽ መሆኑን እንወስደዋለን ሁለተኛው ደግሞ ያንን ባልንጀራህን እንደራስህ አድርገው ውደድ ይህ ደግሞ ፍቅር ወደ ጎን ኢየሱስ የተሰቀለበት መስቀል ወደ ጎን የተዘረጋውን ይህንን መሰረት አድርገን መናገር እንችላለን ስለዚህ ፍቅር ወደ ላይና ፍቅር ወደ ጎን ኢየሱስ በመስቀል ላይ ሞቶ አንድ አደረጋቸው አይለያዩም እግዚአብሔርን እወዳለሁ ስንል ወንድማችንን መውደድ እንዳለብን ደግሞ ዮሐንስ ይነግረናል ማርያም ዛሬ የምትነግረን የምታስታውሰን የምታሳስበን እርሱ የሚላችሁን አድርጉ ፍቅር ነው በፍቅር ኑሩ ፍቅር ከእግዚአብሔር ጋር ፍቅር ከወንድም ከእህቶቻችን ጋር ይህንኑ ነው የምታሳስበን በመጨረሻ ማየት ያለብን የሚላቸውን ካደረጉ በኋላ ማለት ነው ህዝቡ ወይም ደግሞ የሰርጉ ታዳሚዎች ተደንቀው ጥሩን የወይን ጠጅ ስካሁን እንዴት አቆየህ ነው ብለው የተደነቁበት ሌላ ሰው እኮ መጀመረ ጥሩን ወይን ያቀርባል ከዛ መናኛውን ያቀርባል ነው በኢየሱስ የተከናወነው ድንቅ ስራ የተረዱት ሰዎች አውቀውታል እነዚህ ሰዎች ግን ኢየሱስ ያከናወነውን መሆኑን አልተረዱትማ ሚስጥሩን አላወቁትማ ይህ ነው እንግዲያውስ ታዲያ እኛ ማሰብ ያለብን ኢየሱስ ከማርያም ጋር በቤታችን ውስጥ በሰርጋችን ቦታ በህይወታችን ውስጥ ከተገኙ እኛ እነርሱን ወደ ቤታችን ወደ ልባችን ወደ ህይወታችን ከጋበዝናቸው እኛ ባገኘነው ጸጋና በረከት ሌሎች ይደነቃሉ ጥሩን ወይን ጠጅ እንዴት እስካሁን አቆየህ እንዳሉት ፍቅራቸው ደስታቸው በረከታቸው እንዴት በዛ ለምን አይቀዘቅዝም ለምን አይልቅም እያሉ ሰዎች በህይወታችን ይገረማሉ ስለዚህ ሁሉም በህይወታችን ስለሚገረሙ እኛ ኢየሱስና ማርያም ሁሌም በህይወታችን ውስጥ ቦታ እንዲያገኙ አድርገን መጓዙ እኛን ለበለጠ በረከት የሚዳርገን መሆኑን አስተውለን መጓዝ ይኖርብናል ማለት ነው ፍቅራችን ሁሌም በአማረ ሁኔታ ይቆያል እና ማንኛውም ነገር ሊያቀዘቅዘው ወይም ደግሞ ሊያደበዝዘው አይችልም ማለት ነው ስለዚህ እግዚአብሔር አምላክ የሰጠንን ጸጋ ማርያም ማለት ነው ይዘን መጓዙ የበለጠ በጸጋ ላይ ጸጋ እንድናገኝ ይረዳናልና ይህንን ጸጋ እንድናገኝ ሁሌም የእግዚአብሔር ፈቃድ ይሆነልን አሜን ስራ ትክክል ጌታሽ ሲንቱም
ይህ መንፈሳዊ ትምህርት ተዘጋጅቶ የቀረበላችሁ በክቡር አባ ምስራቅ ጥዩ ነው። አስተባባሪ ክቡር አባ እስራኤል ጎይቶን፣ ድምጽ ቀረጻ ብራንኮ ፍቃዱ፣ ትረካ ሽመልስ ብራቱ፣ ድምጽ ቅንብር ሚሼል ኤልያስ። ሁሉም ለእግዚአብሔር ክብር ይሁን፣ አሜን። ማርያም የተባረክሽ ነሽ።